የዋልናት እና ኦትሚል ኩኪ እንደዚህ ቆንጆ አድርጌ ሰርቼዋለሁ። እንደዚህ ይመስላል። ለጤና ተስማሚ የሆነ ግሉቲን ፍሪ ሰርታችሁ ሞክሩት፣ ትወድታላችሁ። ሰላም ጤና ያስጠልም። እንኳን በሰላም መጣችሁ ወደ ሮፍ ለታይ። ዛሬ ኩኪ እንዴት አድርገን እንደምንሰራው የጾም ኩኪ እንዴት አድርገን እንደምንሰራ አሳያችኋለሁ። ለሱ ለመስራት የሚያስፈልግ እዚህ አዘጋጅቻለሁ። ይሄ ኦት ያስፈልገኛል፣ ኦት ሚል አልመንድ ያስፈልገኛል፣ አንድ አራተኛ ካፕ የሶስት አፕል ያስፈልገኛል። ይሄ ዋልናት አለኝ፣ ፒናት ባተር። ፒናት ባተር አሰራር ባለፈው ለቅ ያለው እዩት። ይሄ ሲኒመን አለኝ፣ ቅርንፉድ፣ ብረዝ አለኝ፣ ስኳር፣ ቫኒላ እና ቤኪንግ ሶዳ፣ ቤኪንግ ፓውደር ነው የሚያስፈልገኝ። አሁን ይሄኛው በፕሮሰስ ፉድ አድርጌ ብለንድ አድርገዋለሁ ማለት ነው። ከኔ ጋር ቀዩ ይሄ ነው የሚያስፈልገኝ። እዚያ አድርጌ ሁሉም ብለንድ አድርገዋለሁ ማለት ነው። አልመንድ፣ ይሄ ኦትሚል 2 ካፕ ነው። ቀቦት ሚል ነው። ዋልናት 1 ካፕ ነው። አፕል 3 አፕል ነው የተጠቀምኩት። ሄረዝ 1/4 ካፕ ነው ያረኩበት፣ ብዙ አላረኩም። አሁን ፒናት ባተር አርጋለሁ። ፒናት ባተር 1/2 ማንካ አርጋለሁ። ፒናት ባተር ከሌላችሁ አልመንድ ባተር ማድረግ ትችላላችሁ። ሁለት ማንካ አርጌያለሁ። ስኳር 1/2 ማንካ 1 ማንካ ማርገው። አፕሉ፣ ረዙ፣ ስኳር የራሱ ስላለው ብዙ ስኳር አላደርግም። አንድ ማንካ ስኳር አድርጌያለሁ። ሲኒመን ትንሽ አድርጋለሁ። ቅርንፉድ አሁን ቤኪንግ ፓውደር አረጋለሁ። ቤኪንግ ፓውደር ቤኪንግ ሶዳ አረጋለሁ ትንሽዬ። አሁን የመጨረሻ ቫኒላ ነው የማርገው። ማንካ አድርጌያለሁ። አሁን ይሄኛው ብለንድ አድርጌ መለሳለሁ። የአፕሉ እና የፒናት ባተሩ ከበቃ ውሃው ማለት ነው፣ የራሱ ውሃ ማለት ነው። ቆንጆ አድርጌ አሰራዋለሁ። ካልበቃው አልመንድ እርግበታለሁ፣ አየዋለሁ መጀመሪያ ማለት ነው። እንደዚህ ይመስላል። የራሱ ነው፣ አልጨመርኩለትን ወተት ምናምን። በአፕሉ እና በፒናት ባተር እና ረዝ እንደዚህ አድርጎ ሰርቷል። አሁን በቂ ነው ይሄኛው። አሁን ወደ ኩኩ መስራበት ቦታ ነው የማድርገው። እጄ እንዳይጣበቅ ኦይል አድርጋለሁ። አቮካዶ ኦይል፣ ኦሊቭ ኦይል ካላቸው ኦሊቭ ኦይል። እንደዚህ አድርገ ኩኩ አድርገዋለሁ። እጄ እንዳይዝ እንደዚህ አድርገ ኦይል አድርጌያለሁ። እንደዚህ አድርጌ ትንሽ የቆይጨ ጫነዋለሁ በእጄ ማለት ነው። ሌላውም
እንደዛ አርገ ሰርቼው መለሳለሁ ከኔ ጋር ቆዩ። አሁን እንደዚህ ሰርቼዋለሁ። አሁን ትንሽ ኦይል ወደዚህ አርጌ ትንሽ እጫነዋለሁ። ክብ ነው ያረኩት። እንደዚህ አርገ ሰርቼ ጨርሻለሁ። አሁን ወደ ኦቨን አስገባዋለሁ። ከ250 አርጌ ለ35 ለ40 ስንት እንደሚወስድ አላውቅም፣ ግን አሳያችኋለሁ ከወጣ በኋላ ማለት ነው። እንደዚህ መስል አሁን ወደ ኦቨን አገባዋለሁ። ግን ይቀርቆ የዋልናት እና ኦት ሚል ኩኪ እንደዚህ ቆንጆ አርጌ ሰርቼዋለሁ። እንደዚህ መስላል። ለጤና ተስማሚ የሆነ ግሉቲን ፍሪ ሰርታችሁ ሞክሩት፣ ትወድታላችሁ።